ሻሎም የጸጋ ትምህርት መስማት ያለብን ሁለት ምክንያቶች የሚል እናያለን። በነገራችን ላይ የጸጋ አስተምሮቶች አትሊስ በእኛ አንድ አመት ሰርቲፊኬት፣ አንድ አመት ዲፕሎማ፣ አንድ አመት ዲግሪ እናስተምራለንና አይ ቲንክ በዲፕሎማ አካባቢ ወደ ሰርቲፊኬትም ሲጀምሮ ወደ ዲፕሎማ ያለ 40 የጸጋ አስተምሮቶችና በህግ አስተምሮቶች 40 ሊነት የሚል ክላስ አለነት አለው። ለዛሬ የምናየው ግን ለምን ነው ህዝብ የእግዚአብሔር ጸጋን መደገፍ ወይም የእግዚአብሔር ቃል የሚለው በእግዚአብሔር ሐሳብ መውጣት መማር ያለበት ወይም የጸጋ አስተምሮቶች በአማኝ ህይወት የሚያመጡት ሁለት ትልልቅ በረከቶች እናያለን። ከሚገርማችሁ ነገር አንዳንድ ሰዎች የሚዝቱ ሰዎች አሉ፣ ዋቲኮል የሚናገሩ ሰዎች አሉ። እነሱ ሲናገሩ አንድ ቀን ሰምቻለሁ፣ ተግባራዊ ግን ሁኛ አላገኘሁም። ጸጋ ስለተባለ ብቻ ኃጢአት በጸጋ ስር ስላለን ለፍላጎቶችን ማድረግ እንችላለን ይላሉና መጽሐፍ ቅዱስም አላነበብኩም በዚህ ኤሪያ ላይ ሰዎችም አላየሁትም እስካሁን ድረስ። አንድ ቻፕተር አንድ ቨርስ ብቻ ይሁዳ አንድ ዋቲኮል 8:9 አንብቤ ያለው እነሱ ደግሞ ዳግም ያልተወለዱ ሐሰተኛ አስተማሪዎች ሰዎችም ያወናብዱ እንደነገርኳችሁ ባለፈ ጊዜ ደመና አይደላቸውም ዝናብ ናቸው ብሎ መጨረሻቸው ቁጣ እንደሆነ ይነግረናል መጽሐፍ ቅዱስ። እነሱ የእግዚአብሔር ጸጋ መጫወቻ ያደረጉትና ህልማልመናል ብሎ በስጋቸው ረክሳሉ ነው ያለ እንጂ እግዚአብሔር ጸጋ በጣም መጽሐፍ ቅዱስ ሲነግረን ለኛ ጸጋ የተሰጠን ራሱ በጣም የረከሰና ርካሽ ለሆነ ሳይሆን ልንገዛው ስለማንችል ነው፣ አቅም ስለሌለን ነው። እሱን ለመግዛት የገዛ ራሳችን ጽድቅና ቅድስና ተከፍሎ ወይም ደግሞ በግምት ተገብቶ በግምት ተሞክሮ ዋጋ ቢስ ስለሆነ ነው፣ ከአቅማችን በላይ ስለሆነ በነጻ ይሰጣል። የከበረ ጸጋ ነው። ግን በአንድ አማኝ ህይወት ይህ ጸጋ ተደጋጋሚ መነገርና መስበክ ያለበት ለአማኝ ለምን መሰላችሁ? ሐዋርያ ሥራ 20:32 ምን ይላል? ሐዋርያ ጳውሎስ ለሰባት አብያተ ክርስቲያናት መሪዎች ወደ ኤፌሶን ማህበር ሰበሰባቸውና እንዲህ አላቸው። አሁን ደግሞ አላቸው አንድ ከፍ እንዲያርጋችሁ እንዲያንጻችሁ እንዲያጠነክራችሁ በመንፈሳዊ ህይወታችሁ፣ ሁለት ለተባላላችሁ በረከት እንዲያስገባችሁ የሚችል የጸጋው ቃል ወይም ደግሞ የጸጋ ነገር እተውላችኋለሁ አለ። ሁለት ነገር ተናገረ። እኔም እተውላችሁ አሁን ብሩር የለኝም ወርቅም የለንም ንብረትም የለኝም፣ የሚያዝና የሚረመሰስ ነገር እናንተን ለመጣል ወይም ደግሞ እናንተን ትቼ ለመሄድ የለኝም። ያለኝ ነገር አለ የጸጋው ቃል ነው። ስለ ጸጋ የሚናገረው ቃል ነው፣ የእግዚአብሔር ቃል ነው። ይህ ቃል ከያዛችሁትና ከሰማችሁት አንድ ከፍ ያደርጋችኋል፣ ያነጻችኋል። ሁለተኛ ወደ ተባላላችሁ ቅዱሳን ሁሉ ወደ ተነገርላችሁ ተስፋ በረከት ያስገባችኋል። አያችሁ ኢየሱስ ክርስቶስ ወደዚች ምድር ሲመጣ 3 ዓመት ተኩል ያስተማረው የእግዚአብሔር ጸጋ ነው። ስልክ የእግዚአብሔር መንግስት ያስተምር ነበር፣ የእግዚአብሔር ጽድቅ ያስተምር ነበር፣ ቅድስናም ያስተምር ነበር። ጠቅለል ባለ መልኩ ግን ራሱ የመጣበት ዓላማ ምሕረት ስለሆነ ሰዎች የእግዚአብሔር ጸጋ ነግራቸው ብቻ ሳይሆን ፕራክቲካል ያሳያቸው ነበር። ከአንድ መንገድ ላይ ያገኛ ሴት በመዋል በአንድ ቀን ወንጌላዊት ያደርጋታል፣ 6 ባሎች ያስጥላታል። አንድ ቀን በተለይ ለተወሰነ ሰዓታት ቤቱ በመቀመጥ 40 ዓመት አካባቢ ያጭበረበረ ዘኪዮስ በአንድ ቀን ሰጪ ያደርገዋል። አንድ ሴት አንድ ወንድ አግኝቶ አንድ በጣም አመንዝራ ተብላ ስም የተሰየመባት የተሰጠባት ሴት በአንድ ቀን ወደ አምልኮ ስነስተ አምላኪት እንደምታመልክ ያደርጋታል። ይህ በሙሉ በጸጋ የሚያደርገው የነበረ ነው። ማቴዎስ 8:4-5 ይህ ሰው ኢየሱስ ጋር መጥቶ ልታድነኝ ትችላለ ወይ አላለውም። ትፈቅዳለህ ወይ ነው ያለ። እንደምችል ያምናል፣ ግን በዛን የዘመኑ ነበሩ የሃይማኖት መምህራን ከለምጻሞች ስለማይቀሩ እንደሱ መሰለው። አይ እችላለሁ ብለው ቃል አልነገረውም። እሱ የሚሰጋት አልነካም ብሎ ስለሆነ ነካው። ስለዚህ ፕራክቲካል ጸጋ ያሳየን ክርስቶስ ነው። የጸጋ አስተምሮቶች በተደጋጋም በሰማን ጊዜ በአምስት መንገድ ወይም የእግዚአብሔር ቃል ስለ ጸጋ በማጥናት ወይም የእግዚአብሔር ጸጋ በጸሎት ሁነን በመጋበዝ ወይም የጸጋ ሰባኪዎችን መምህራኖች በመከተል ወይም መጽሐፍት በማንበብ ወይ ራሳችን የተፋለ አክሰስ ተጠቅመን ስለ ጸጋ የሚነገር ነገር ተደጋጋም በሰማን ጊዜ አትሊስት ከ40ዎቹ ሁለት ነገር እናገኛለን እና እንታነጻለን፣ ከፍ እንላለን። ሁለተኛው ደግሞ በህይወታችን ያው እግዚአብሔር ምስክር ነው፣ ለቅዱሳን ለተባለ ተስፋና በረከት በሱ ውስጥ ያስገባናል። አንድ ነገር ልበላችሁ፣ የጸጋ አስተምሮቶች መስማት ያለባችሁ ነገር ቲቶስ 2:11-13 ምን ነው የሚለው? የእግዚአብሔር ጸጋ ተገለጠና ማዳን አመጣ ካለ በኋላ በዚች ዓለም የተባረከ ተስፋ ክርስቶስ ከምንጠብቅ ድረስ አንድ በጽድቅ እንድመላለስ፣ ሁለት በቅድስና እንድመላለስ፣ ሶስት
ከዓለም እንድንለይ ንጠነቀቅ ያስክደናል፣ ኃጢአት ያስክደናል። አያችሁ የእግዚአብሔር ጸጋ ተደጋጋ መማር ማለት የእግዚአብሔር ጸጋ ወደ ኃጢአት አይገፋም፣ ኃጢአት ያስክደሃል። በቅድስናና በጽድቅ እንድትኖር ያደርጋል፣ ጉልበት ይሆናል። ዛሬ እጆቻችሁ አንስታችሁ በየትኛውም ቦታ ሆናችሁ የእግዚአብሔር ጸጋ ጥሩ፣ ጸጋ ይበቃኛል ብሎ ትወጣላችሁ። ሻሎም። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።